የሙስናና ሌብነት ወንጀሎችን መታገል ማጣራት መመርመርና ለክስ ማቅረብ እንዲሁም ውሳኔ መስጠት የኦሮሚያ ጠቅላይ አቃቢ ህግ ቢሮ የሚሰራቸው ዋነኛ ተግባራቶች ናቸው ባለፉት ሶስት ወራት ውስጥም በሙስናና በሌብነት የተጠረጠሩ 1321 ሰዎች ላይ ውሳኔ ያስተላልፏል ሌብነት ወይ ሙስና ወንጀልን ወደ ፍርድ ቤት አቅርቦ ከማስወሰን አንጻር ወደ 1321 ሰዎች መዝገብ ተከፍቶባቸው ክርክር ተካሂዶ በፍርድ ቤት ውሳኔ ያገኙ ናቸው እንግዲህ በእነዚህ ሰዎች ላይ ከአንድ ዓመት ከስድስት ወር እስከ 16 ዓመት የሚደርስ ስራት እንዲፈረድባቸው ሆኗል የወንጀል ፍሬ ተብለው የተጠረጠሩና በኋላም በምርመራ የተረጋገጡ ከ230 ሺህ ካሬ ሜትር በላይ መሬት 70 ሚሊዮን ብርና ሌሎች ንብረቶችንም ለመንግስት ገቢ መደረጋቸውን የክልሉ አቃቤ ህግ ቢሮ አሳውቋል ወደ 23554 ካሬ ሜትር የሚሰፋ መሬት ለመንግስት ገቢ እንዲሆን በፍርድ ቤት ውሳኔ ማለት ነው ተደርጓል ከ70 ሚሊዮን ብር በላይ የወንጀል ፍሬ የሆነ የብር መጠን ለመንግስት ገቢ እንዲሆን ሆኗል ወደ ሶስት መኪናዎች ለመንግስት የህዝብ ንብረት እና የመንግስት ንብረት ገቢ እንዲሆን ሆኗል ወደ ሶስት መኖሪያ ቤቶች በዚህ በፍርድ ቤት ውሳኔ ለመንግስት እና ለህዝብ ገቢ እንዲሆን ሆኗል እነዚህ ውሳኔ ያገኙ ናቸው በፍርድ ቤት ቀርበው ክስ ተከፍቶ ክርክር ተካሄዶ ባለፉት ሶስት ወራት የተወሰኑ ጉዳዮች ናቸው በአሁን ሰዓትም 285 መዝገቦች ምርመራ እየተካሄደባቸው ይገኛል ከዚህ ምርመራ ጋር ተያይዞም 67 ሚሊዮን ብር እና ሌሎች ከወንጀሉ ጋር ንክክ ያላቸው ተብለው የተጠረጠሩ ንብረቶች ታግደዋል ወንጀሉን ፈጽመዋል የተባሉ በርካታ ግለሰቦች ላይም ምርመራ እየተካሄደ ነው ተብሏል ወደ 289 ካሬ የሚሰፋ መሬት ገዳ ተደርጎ ምርመራ እየተካሄደበት ይገኛል ሶስት መኪናዎች በተለያዩ ከተሞች ከወንጀል ጋር የወንጀል ፍሬ ይሆናሉ ወይ ደግሞ ከዚህ ከሌብነት ወንጀል ጋር ንክክ ያላቸው ተብሎ የተጠራጠሩ ስለሆነ ምርመራ እየተካሄደባቸው ይገኛል ከዚህ ጋር ተያይዞ የተለያዩ ሰዎች ተጠርጥረው በቁጥጥር ውሏል ቁጥጥር ስር ውሏል ከነዚህ አንድ ሰዎች ይገኛሉ የመንግስት ሰራተኞች የመንግስት የስራ ይገኛሉ ባለ ሀብቶች ይገኛሉ ደላሎች ይገኛሉ እነዚህ በምርመራ ላይ ያሉ ላይ ያሉ የምርመራ መዝገቦች ናቸው የሙስናና ሌብነት ወንጀሎች እንዲጋለጡ የህብረተሰቡ ሚና ከፍተኛ በመሆኑ ህብረተሰቡ ማንኛውንም ወንጀል ለፍትህ አካላት በመጠቆም የራሱን አስተዋጽኦ እንዲያበረክት የኦሮሚያ ጠቅላይ አቃቢ ህግ ቢሮ ጥሪ አቅርቧል ህብረተሰቡ በንቃት እንዲሳተፍ ጥቆማ በመስጠት በወንጀል ተጠርጥሮ ከፍት አካላት ለማምለጥ የሞከሩ ሰዎች በማጋለጥ ና አካላት በማቅረብ መተባበር እንዳለበት እሱ ብቻም አይደለም እንግዲህ የመንግስት አገልግሎት በነፃ ነው የሚሰጠው ከአገልግሎት ተያይዘው የሚጠየቁትን ጉቦች ባለመስጠት እንደዚይነ ነገሮች ሲያጋጥሙ ለጠጤታ አካላት ጥቆማ በመስጠት እንዲተባበር ጥሪ እናቀርባለን የኦሮሚያ ጠቅላይ አቃቢ ህግ ቢሮም በክልሉ የሚካሄዱ ማንኛውንም የሙስናና ሌብነት ወንጀሎችን በመታገል ከመቼውም ጊዜ በላይ ጠንካራ ምርመራና እርምጃ ለመውሰድ ቁርጠኛ አቋም መያዙን ገልጿል